subscribe, Lobotio. Jazakallah. ደህና ናችሁ? ሰማል ተዘጋጃችሁ? ስትዘጋጃችሁ ንገር። እጅግ በጣም አሳዛኝ፣ እጅግ በጣም ወሳኝ የሰማችሁ ነው እና እጅግ በጣም አንገብጋቢ ጉድ ልነግራችሁ ነው ዛሬ። እውነቴን ነው የምነግራችሁ። ሁላችሁም ሼር እንድታደርጉ ትፈልጋለሁ። እንዲህ ደግሞ ጠፍቼ ብቅ ስል ደግሞ ሀሳቤን በደንብ በጥሞና እንድታዳምጡኝ ይፈልጋለሁ። ማይ ፌሎ ኢትዮጵያንስ እና ምን ይሰማል እና ይሁላችሁ ችግር አለ፣ ከፍተኛ ችግር አለ ሀገራችን ላይ። ኮሮና እና ጦርነት ሽላ አስብሎን ከፍተኛ የሆነ ችግር በሀገራችን ላይ ተከስቶ ነው ያለው፣ በተለይ አዲስ አበባ አካባቢ እና ይሄ ጉድ ዛሬ ልነግራቸው የመጣሁት አሳሳቢው ጉዳይ HIV ቫይረስ አዲስ አበባ ላይ በፈቃደኝነት ከተመረመሩ ሰዎች መካከል 70% ተመርምረው ከመቶ ሺህ በላይ ኢትዮጵያውያን HIV ቫይረስ በደማቸው እንደተገኘ አንድ ኢንፎርሜሽን ደረሰኝና ከጤና ጥበቃ ጋር የተያያዘ የሆነ ፎረም እያነበብኩኝ ነበረ እና HIV ቫይረስ ልመርመር ብለው ሄደው ከተመረመሩ ሰዎች መካከል፣ ያ ማለት ምንድነው ከመቶ ሰው መካከል 70 ልመርመር ብለው ወስነው ሄደው የተመረመሩ ሰዎች ማለት፣ ስለዚህ ወደ 100,000 ሰው ማለት ነው። እና ማይ ፒፕል ማይ ብራዘርስ ኤንድ ሲስተርስ በተለይ ዳያስፖራ ከዚህ ወደዛ የምትሄዱ ሰዎች ራሳችሁን ጠብቁ። ያው ሌላ ነገር ስታረጉ መጠንቀቅ ነው፣ ወይ አታድርጉት፣ ወይ ካረጋችሁ ተጠንቀቁ። ስለዚህ በትላልቅ ከተሞች ላይ እንደዚህ የበዛ ነው የሚሆነው ማለት ነው። አዲስ አበባ፣ አዋሳ፣ መቀሌ፣ ባህር ዳር፣ ናዝሬት እጅግ በጣም አሳሳቢ በሆነ ሁኔታ HIV ቫይረስ ሀገራችን ላይ የተንሰራፋ ነው እና ብዙ ደስ የማይል ኢንፎርሜሽኖች አሉ። ዝም ብዬ ገብቼ ያው ልረብሻችሁ አልፈልግም፣ ያልሆነ የሆነውን ግን እባካችሁ ዳያስፖራ የሆናችሁ አዲስ አበባ የምትሄዱ አባቶች፣ እናቶች፣ ደግሞ ዞር ብላችሁ ዱርዬነት የምትሰሩ ያለ ልጆቻችሁ ያለ ቤተሰብ እንዳታስቀሩ ለማለት ነው። ብቻ ልጅ ማሳደግ ደግሞ በጣም ይከብዳል። ስለዚህ እዛ ሄዳችሁ ስህተት የፈጸማችሁም ካላችሁ ተመርመሩ። ያላችሁበት ሀገር ሴትም ሆነች ዱርዬነት ከሰራሽ ሀገር ቤት ሄደሽ ከባልሽ ጋር ግንኙነት ከማድረግሽ በፊት ተጠንቀቂ፣ ተመርመሪ። ወንድም ከሆንክ እዛ ተፈራግጠ የመጣ ሰማል እቤትህ ስትገባ ተመርምረ ሚስትህን አግኛት። ስለዚህ ኢትዮጵያ ውስጥ ሄዳችሁ በአጠቃላይ አላስፈላጊ ስልኝ ተቋረጠ እያወራው እያለ ይሰማል፣ ድምፄ ይሰማል። አንድ ሰው ይሰማል በሉኝና መልእክት አስተላልፌ ልውጣ። የዜግነት ግዴታ ይሄን ተወጥቼ ልውጣ። ይሰማል ይሰማል በሉኝና ከዛ ወደ ሀሳቤ ልግባ። ለምን እንደሆነ አላቅም፣ እየደጋገሙ የደውለው አቋረጡትና ያ ቪዲዮ አቬይላብል ይሁን አይሁን አላውቅም። ምክንያቱም ፖለቲካ ማወራ መስሏቸው ከሆነ አላቅም። እኔ ፈለገ አባይ
ስለማልሳተፍበት ጦርነት ፊሽካ አልነፋ ስለዚህ አላወራም ስለ ፖለቲካ አምዳን ስለዛ ነገር አላወራም ስለዚህ ሐሳቤ ሌላ ነው የደጋገማችሁ ያቋረጣችሁ ሰዎች አትደውሉልኝ ለምን እንደሆነ አላውቅም ላይክ ክፋት ነው እንዴ አይ ዶንት ኬር እኔ አላወራም ማልሳተፍበትን ጦርነት እዚህ ሆኜ አላርገበግብም እዚህ ሆኜ አንጀባ አላበዛም ስለዚህ አይ ዶንት ላይክ ዳት ስለዚህ ቅድም የሰራሁት ቪዲዮ ተቋርጦ ከሆነ ሲቋረጥ አፕሎድ ካላደረገው አላውቅም በአጠቃላይ ላስተላልፍ የምፈልገው መልእክት pay attention everybody በዚህ በጦርነትና ኮሮና ምናምን እያላችሁ ከዛ በላይ ስር የሰደደ ችግር አገራችን ላይ አለ በተለያዩ ዋና ከተማዎች ላይ በአዲስ አበባ በናዝሬት መቀሌ ባህር ዳር እነዚህ አይነት ከተማዎች ላይ በጣም በሚያሳዝን ሁኔታ HIV ቫይረስ በሚገርም ሁኔታ ተንሰራፍቷልና ብዙ ኢንፎርሜሽን ስላለኝ ነው በተለይ ደግሞ ከነዚህ ከተማዎች እጥፍ እጥፍ አዲስ አበባ ላይ ማለት አዲስ አበባ ከተማ ላይ there is a lot of HIV virus positive የተገኘባቸው ሰዎች አሉ over 100,000 right now ትክክለኛ ቁጥር ነው የምነግራችሁ ስለዚህ my brothers and sisters አገር ቤት ስትሄዱ መኖር ደግ ነውና ራሳችሁን ጠብቁ ልላችሁ ነው ብዙ HIV አለ አንዳንድ የሜዲካል ኢንፎርሜሽኖች አሉ እነሱን ነገሮች ጉግል አድርጉ ጠይቁ ጤና ጥበቃም የሚያወጣቸው ኢንፎርሜሽኖች አሉ በተለይ ደግሞ አገር ቤት የከረማችሁ ባሎች እና ሚስቶች ሌላ ነገር ከተሳሳታችሁ ራሳችሁን ቼክ አድርጉ ሌላ ነገር ከማረጋችሁ በፊት ለማለት ቁጥሩ በጣም አሳሳቢ ነው በጣም ብዙ ሰው ነው በእውነት እንደዚህ ታይቶ አይታወቅም this is the በታሪክ በኢትዮጵያ ታሪክ አንድ ከተማ ውስጥ 100,000 ሰው ምናምን that's a lot man ያ ሁሉ ሰው በፊት 40,000 20,000 ከሶስት ከተማ ተብሎ ጉድ ይባላል ሁላችንም እንፈራለን right አሁን ግን ከአንድ ከተማ ያን ያህል ሰው እጅግ በጣም ብዙ ነውና ራሳችሁን ጠብቁ ለማለት ነው እኔ ሌላ ነገር ለማውራት አይደለም ድፍት ያርግህ ዘረኛ ትለኛለች እንዬ አላላምት መናረኩኝ እኔ አሁን ዘረኝነት ነው ከኤችአይቪ ቫይረስ ራሳችሁን ጠብቁ ማለት ዘረኝነት ነው አይ ዘረኛ አይደለሁም እኔ ዘረኝነት አይደለም እኔ ስለምወዳችሁ ነው አትሙቱብን ያልኩት ነው አትሙቱብን ያልኩት ዘረኝነት አይደለም ኤኒዌይ አገራችንን ሰላም ያርግልን ጦርነትን ያቁምልን ከመሰደድ ከመገዳደል በቃችሁ ይበለን ልብ ንግዛ በሰላም አገራችን ላይ እግዚአብሔር በቃችሁ ይበለን እና ራሳችሁን ከኤችአይቪ ቫይረስ ጠብቁ ለማለት ነው ማይ ፌሎ ኢትዮጵያንስ ስደተኞች ከያገሩ ያላችሁ ስትገቡ ተጠንቀቁ ገብታችሁ ከወጣችሁ ደግሞ ያው ሚስቶቻችሁን ባሎቻችሁን አትበክሏቸው you know ልጅ ብቻ ማሳደግ በጣም ይከብዳል ልጅ ብቻ ማሳደግ አይ ስዌር ይከብዳል እና አይ ላቭ ዩ ኦል መልካም ቀን ይሁንላችሁ ቢ ኬርፉል አንብቡ ብዙ ነገሮችን ተከታተሉ የጤና ጥበቃ የሚያወጣቸው ኮቶች አሉ በየከተማው እነዛን ኮቶች ያዋቸው አትዘናጉ ለማለት ነው ቻው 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 ዘረኛ ዘረኛ ትለኛለች እንዴ ምን አይነት መከራ ነው ማካች ቻው ቻው አቤት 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 ዘራፊ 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 እና ነፍሶች ችግር አለ ትልቅ ችግር አለ ከዚህ በፊት ክራክ አርገውት ነበር ፔጄን የሆነ ጊዜ ላይ የተወሰኑ ሰዎችን አይ ቲንክ አድሚን ያረኳቸው ሰዎች በማይሆን መልኩ ትንሽ አሸግረው ነበርና እነሱን ክሊን አረኩ ከዛ ደግሞ ፈለጋ በሚባል ፔጅ ተከፈተ እና በውስጥ መስመር የገቡ ብዙ ሰው ምናምን ማናገር መሳደብ ብዙ ነገር ነበር እሱን ፖስት አርጌ ያ ደሞ ተነቃ አሁን ደሞ ፈለገ ብለው በኔ ፔጅ በኔ ፕሮፋይል አርገው ከፍተው ደሞ የሆነ የተታለሉ ሰዎች አሉ እንዴ ነው ያለው እንዴ ችግር ምናምን ብለው አይ ቲንክ ሰለሞን የሚባል ደሞ ፔጅ አለ በተመሳሳይ ብለው የተሸወሩ ምን የተባሉ ሰዎች አሉና አም ሶሪ እኔ የኔ ፔጅ ፈለገ አባይ ዳኜ የአቢሲኒያ የሚለውን ነው ከላይ በተረፈ ደሞ ዋትኤቨር ኢት ኢዝ ምንም ነገር ምንም ይሁን እኔ ካልተናገርኩኝ እኔ ካልገለጽኩላችሁ በስተቀር አትሽውን እኔ አላግባብ የሆነ ወሬ በውስጥ መስመር ከማንም ጋር አላወራም ባወራ ኖሮ እስካሁን ያው ታቁት ነበር አይተኙልኝም
አይተኙልኝም ነበር anyway i'm sorry በዚህ ሰራ ደሞ የተሳተፋችሁ ሌቦች shame on you በእውነት በጣም አበዛችሁት በቃ አሁን ደሞ ልመና በውስጥ መስክመር አወሩኝ ፈርቼ ስታካርጌ እኔ ማንንም እንደዚህ አይነት ጥያቄ አልጠይቅም እንዴ ምናገር ስናገር ካፌ ካልሰማችሁ አትሸወዱ ማለት ነው አሁን ብዙ ሰው ኮምፕሌን ይላከልኝ የገባው ሳይ ገንዘቡ ሌላ ከሰው አለ እና i'm sorry that's not me ከኔ ከመጣቁት ከመጣም ከዚህ ፔጅ ሙሉ ስም ውጪ የትም ቦታ አይደለሁም ተቸገርኩ ብዬም አልናገርም አልተናገርኩም አትሸወዱ ለማለት ነው ይሄን ቪዲዮ የሰራሁት እንግዲህ ሁላችሁም ጋር ይدرس ፔጆቹ ሁለቱንም ሼር አድርጋችኋለሁ ያንንም ባለፈው የኛውን በዚህ ወሬው ምንም ችግር የለብኝም እኔ እንደፈለጉ ይበጥረቁ ግን ደሞ የሚያሳዝነኝ ይሄን ቪዲዮ እንድሰራ ያረገኝ ገንዘብ የላኩ ሰዎች ስላሉ ነው እንዲ ቦታ አስተካርጌ የሆነ ሰው የተቸገረ እርዱልኝ 2000 ብር መናመን ብለው በዚህ አይነት ልመና ላይ ተሰማሩ ለማኞች ስላሉ ያንን እንዳትሳሳቱ ነው ይሄን ቪዲዮ የሰራው ቴንክ ዩ ሃቭ አ ጉድ ዴይ ኦር ናይት